فيك سلام وفكري وعرضك كريستوس أنت مو. بسم الله وولد ومنفس قدوس أهدو أملاك أمين. سلام لكلكم إما عودت نات زجئز ሰላም ጤና ይስጥልኝ ከአውደ ጥናት ነው በዚህ በዛሬው ዝግጅታችን እስከዛሬ ከምንማረው ለየት ያለ ዝግጅት አቀርብላችኋለሁ ስለዚህ ስውር ድርሰት አነብላችኋለሁ የግጥም ስውር ድርሰት ስውር ድርሰት የሚባለው የተጻፈለት ወይም የተጻፈበት አካል ወይንም ነገር ያልተገለጸበት ማለት ነው አንድ ስውር ድርሰት ከሰማን ወይንም ካነበብን በኋላ ነው ለማን እንደተጻፈ ለምን እንደተጻፈ ማወቅ የምንችለው ይዘቱን አይተን ማለት ነው ወይንም አነበን የተጻፈላቸው ወይም የተጻፈባቸው አካላት በስም ያልተጠቀሱ ማለት ነው እውነተኛ ባልሆነ ስም ወይንም ምልክት የተሰወሩ አካላት ናቸው በስውር ድርሰት ውስጥ የሚገኙት ስለዚህ ይህንን ስውር ድርሰት ካዳመጣችሁ በኋላ ድርሰቱ ለማን ወይም ለምን ወይንም ስለማን ወይም ስለምን እንደተጻፈ መልስ ትሰጣላችሁ ማለት ነው ስውር ድርሰቱን በትክክል ያገኘ ሰው ሽልማት ሊሰጠው ይችላል ስሙን በፌስቡክ በዩቲዩብ በሌሎችም የህዝብ መገናኛዎች ይተላለፍ ይችላል ማለት ነው ስለዚህ ይህንን ስውር ድርሰት ተመራምራችሁ ማወቅ የምትፈልጉ ሰዎች መሳተፍ ትችላላችሁ ማለት ነው ከዚህ ውጭ ድርሰቱ ብዙ ትምህርትን ይሰጣል አንደኛ የቋንቋ ዕውቀታችንን ያዳብራል የስነ ጽሑፍ ዕውቀታችንን ያዳብራል መንፈሳዊ መልእክትም አለው ስለዚህ ብዙ ተደራራቢ ጥቅሞች አሉት ማለት ነው በዚህም ላይ በአውደ ጥናት በተለየ ግዕዝ ቋንቋን የምንማር ሰዎች ይሄ ከቋንቋ ትምህርት ጋር የተያያዘ ነው ከቋንቋና ከስነ ጽሑፍ ጋር የተያያዘ ስለሆነ የግጥም ወይም የድርሰት ትምህርት የምንማረውንም ትምህርት ያዳብርልናል ማለት ነው ስውር ድርሰቱን የማነብላችሁ የጸጋ ግምጃ ቤት ከተሰኘው የግጥም መድበል የመጀመሪያ መጽሐፍ ነው ገጽ 97 ላይ ነው የሚገኘው መጽሐፉ ከ250 ገጾች በላይ ያለው መጽሐፍ ነው በማህበራዊ በሃይማኖታዊ በፖለቲካዊ ህይወት ዙሪያ ሁሉ የሚገኙ ክስተቶችን የሚያጠቃልል የግጥም መጽሐፍ ነው መጽሐፉን ማግኘት ከፈለጋችሁ በተለይ ኢትዮጵያ ውስጥ የምትኖሩ ሰዎች በቀላል ዋጋ በርካሽ ቤተ ክህነት ውስጥ ታገኙታላችሁ ትንሳኤ ዘጉባኤ አሳታሚ ድርጅት ነው የሚሸጠው በውጭ ሀገር ያላችሁ ደግሞ አማዞን ላይ ይሸጣል ማለት ነው እና የጸጋ ግምጃ ቤት የተሰኘ መጽሐፍ ነው ወደ ስውር ድርሰቱ ወስዳችኋለሁ ድርሰቱ በሁለት እህቶች መካከል የሚደረግ ንግግር ነው ከዚያ በኋላ ደግሞ የሁለቱን ንግግር ያዳመጡ ታዛቢዎች የሚሰጡት አስተያየት አለ እና እነዚህ ሶስት ክፍሎችን በደንብ ካዳመጣችሁ በኋላ ድርሰቱ ስለምን ወይም ስለማን እንደተጻፈ በኮሜንት ትልካላችሁ ማለት ነው ሌላው አስተያየትም ካላችሁ ስለ ግጥሙ አስተያየታችሁን መስጠት ትችላላችሁ እግዚአብሔር አምላክ ማስተዋሉን ያድለን የግጥሙ ርዕስ ስርጉትና ዝናይ አሁን ቀጥታ ወደ ድርሰቱ እንሄዳለን ስርጉትና ዝናሽ ስርጉት ዝናሽ ዝናሽ ሆይ በጣም አይምሯጣሽ የግል ጥቅምሽን ህይወትሽን ወደድሽ ኑሮሽ በዚህ መልኩ እንዲህ ከቀጠለ ማህበራዊ ኑሮን ፍጹም ችላ ካለ የመኖርን ትርጉም ፍቹን ሳትረጁ ወደ ጥንትነትሽ መመለስ ብቻ ብቻውን የበላ ብቻውን ይሞታል የተባለው ባንቺ አንድ ቀን ይደርሳል ራስ ወዳዳቱን ደስታ ናፍቀል ሁሉን ለእኔ ስትይ ይሉኝታን ሳትፈሪ በዚች ከንቱ ዓለም ስትሽ ቀረቀሪ እውነቱን በሐሰት ቀለም ብታጠቁሪ የደም እጅ በጻድቃን ላይ ብትሰነዝሪ እንደ ሜዳ አህያ ወድቅሽ እንዳትቀር
እንስማማ ካልሽ አመልሽን ትተሽ እኔን መስለሽ ኑሪ፣ አትሂጂ ለብቻሽ፣ ድርሻዬንም ስጪኝ በስርዓት አስበሽ፣ የኔው ለኔ ይሁን ያንቺን ላንቺ አድርገሽ። እንደ ጠባያችን ተሳስበን እንኑር፣ እኔ በሰራሁት አንቺ ለመከበር አይደለም ፍትሐዊ እንዲህ ያለው ተግባር። ደግሞ ነግርሻለሁ የእህትነት ምክር፣ ሰው ያው አይደለም ዘላለም የሚኖር፣ እንደ ዕፀ ከንቱ በጧት ደምቆ ታይቶ ለማታ አይገኝም ይወድቃል ጠንዝቶ። ዓለም ኃላፊ ናት አትምሰልሽ ነዋሪ፣ ሰውን በመበደል አመፅ ሳትፈጥሪ፣ ቅን ሐሳብ አስበሽ ጽድቅን ተናገሪ፣ ከምትበዩ ከፍለሽ ስጪ ለችግረኞች፣ ካንቺ በታች ላሉ ለአምላክ ፍጥረቶች። ነገር ግን በድፍረት ኃጢአት ብትሰሪ፣ በበደል ላይ በደል ግፍን ብትጨምሪ፣ ቃሉንም በመናቅ ሕጉን ብትሽሪ፣ በአንቺ ላይ ቅንፍቱን ይፈርዳል ፈጣሪ። ዝናሽ ስርጉትን ስርጉት ሆይ ስርጉት ሆይ እባክሽን ተይ፣ ያለ ገደብ ልኑር ማዕቀብ አጣይብኝ፣ እኔ ሳልፈልግሽ ተለጥፈሽብኝ፣ የግድ ዘመዴ መዥገርን ሆንሽብኝ። አትበይ አታስበይ በጣም በደልሽኝ፣ ምን ነው ፍላጎቴን መበቴን ነፈግሽኝ። ከበላሽ እንብላ አትግደርደሪብኝ፣ ወይ ራስሽን ቻይ እኔን ለቀቀቃል። እግዚአብሔር አምላክ ምን አወረደብኝ፣ ስርጉት ብሎ ጠላት በእኔ ላይ ጥሎብኝ፣ በእኔነት የማዘዝ መወሰን ተስኖኝ፣ የቁም እስረኛዋ ምርኮኛዋ ሆንኩኝ። ከሰው የማትገጥም አደገኛ ጠላት፣ እንኳንስ ለሌላው ለራሷም ንፉግ ናት። ጠዋት ተነስቼ ቁርስ እንብላ ስላት፣ ታስቸግረኛለች ምክንያት በማብዛት። አልጨረስኩም ገና የዘወትር ጸሎት፣ ይህንን እያለች በማቅረብ ምክንያት ታስረፍደኛለች በዘዴ በብልሃት። እስኪ ይሁን ብዬ ትንሽ ስጠብቃት፣ ደግሞ ትለኛለች አልደረሰም ሰዓት። በዚህ አይነት ዘዴ ጾም ታውለኛለች፣ በዚህም ሳይበቃት ሌላ ታመጣለች። በልተን ሳንጠግብ ትረብሸኛለች፣ ማዕዱን አንስታ ስትሰጥ ለድሆች፣ ሳትጠግብ ትቀራለች ሆዴን እንደተራበች። ስለዚህ ስርጉት ጋር አልስማማም እኔ፣ በምድር ካልተመቸኝ ኋላማ ለምኔ። ሕይወቴ ካለፈ ከተኛው በጎኔ፣ የት ሰማዋለሁ ብገባ እስኩነኔ። ከታዛቢዎች ይች ደካማ ዝናሽ አላዋቂ ፍጥረት፣ ባለመገንዘቧ የሲኦልን ቅጣት፣ ብዙ ትጥራለች ስርጉትን ለማሳት። ግን ስርጉት ዝናሽን ተከትላ ብትሄድ፣ አይቀርም እያሏ በገሃነም ወጥመድ፣ ከመጥፎ ጓደኛ የዋለ ሰው ሁሉ አይቀርም መጥፋቱ አባቶች ይላሉ። የመጥፎ ጓደኛ ውጤቱ አስከፊ ነው፣ መጀመሪያው ስቃይ ፍጻሜው ግን ሞት ነው። ግፈኛይቱ ዝናሽ ግፍን የማትፈራ፣ ስርጉትን አጥላልታ ስሟን ስትጠራ፣ ፈጽማ አታፍርም ሐሜትን ስትሰራ። በጣም ያሳዝናል የሁለቱ ኑሮ፣ ከልብ ብላጤ ነው ነገሩን መርምሮ። ስርጉት ከዝናሽ ጋር ሲኖሩ በአንድ ቤት፣ በአንድ ገበታ ማዕድን በመብላት፣ የወር ሥራቸውን በአንድ ላይ በመስራት፣ አብረው ሲቀመጡ ለብዙ ዓመታት። በእጅጉ ገኖ ሰውን ያስደነቀው
ለቅጽበት በፍቅር ሳይኖሩ ተስማምተው ጥላቻን ሲያጎሩ በሆነው ባልሆነው የሚለያዩበት መድረሱ ጊዜያቸው። ቤታቸው የሰላም አይደለም የሳቅ፣ እንዲያው የንትርክ ነው የጭቅጭቅ። ዝናሽ በአብዛኛው ደስታን ስትመርጥ፣ ስትበላ ስትጠጣ በልብስ ስታጌጥ፣ ተዝናንተን እንኖር በዚች ዓለም ውስጥ እያለች ዘወትር በግብ ስታላግጥ፣ ስርጉት በዚህ ሥራ አልስማማም ስትል፣ ግብ ግብ ሲፈጠር በሁለቱ መካከል፣ ጉልበተኛ ዝናሽ ጮማን የቆረጠች ወዲያው አዳክማ ታሸንፋታለች፣ ሳትወድም በግድ ታሳምናታለች። ስለዚህ ድክመቷን ስርጉት አቅሟን አይታ በዝናሽ መመሪያ ትኖራለች ፈርታ፣ ደግሞ ትሰራለች ትእዛዟን አሟልታ። መቼም ያስገርማ ነገሩ ሲወሳ፣ ባለጊዜ ዝናሽ በስርጉት ላይ ነግሳ፣ አለሁ አለሁ አለች አለሚቱን ወርሳ። መስሎ ስለታያት የማትቀረ ወድቃ፣ በወርቅና በብር በሐር አሸብርቃ፣ በኃላፊው ዓለም ውስጥ ስለታየች ደምቃ። የእርሷውስ ግልጥ ነው ወድቃ የምትቀርናት፣ በጣም አስደናቂው አሳዛኙ ድርጊት ሐቀኛዋን ስርጉት የፈጣሪን እህት የማትሞታዋን ሕያው እንኳን ፍጥረት አጋልጣ መስጠቷ ለዲያብሎስ ግዛት። ስርጉት ተጠንቀቂ ከዝናሽ ፈተና፣ ዝናሽን አትመኝ አታላይ ናትና፣ መርታ እንዳታስገባሽ በሰይጣን ጎዳና። መጥፎ ጓደኛና የጭቃ መንገድ እያታለለ ነው ገደል የሚሰድ፣ ከወደቁ ደግሞ መነሻው ሩቅ ነው፣ ብዙ ያስቸግራል መንገዱ ጠባብ ነው። መጥፎ ጓደኛና የጭቃ መንገድ እያታለለ ነው ገደል የሚሰድ፣ ከወደቁ ደግሞ መነሻው ሩቅ ነው፣ ብዙ ያስቸግራል መንገዱ ጠባብ ነው።